የትግራይ ክልልን እያስተዳደረ ያለው ጊዜያዊ አስተዳደር ለህዝብ አስተማማኝ ሁኔታን ባለመፍጠሩ የትግራይ ጉዳይ በተለየ መልኩ ሊታይ እንደሚገባ የትንሳኤ ሰብ እንደርታ ፓርቲ ገልጿል። ሰኞ ሐምሌ 15 ቀን 2016 ዓ.ም ምረት ተፎካካሪ የፖለቲካ ፓርቲዎች ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት ባደረጉበት ወቅት የፓርቲው አባል አቶ ከበደ አሰፋ እንደተናገሩት የፕሪቶሪያውን ስምምነት ተከትሎ የትግራይ ክልል እንዲያስተዳድር ስልጣንና ኃላፊነት የተሰጠ ጊዜያዊ አስተዳደር ጉዳይ ዳግም ሊታይ ይገባል ብለዋል። የፕሪቶሪያው ስምምነት አካታችና ሁሉን አቀፍ የሽግግር አስተዳደር መቋቋም እንዳለበት የሚገልጽ ቢሆንም ስልጣኑን ጠቅልሎ ለህወሓት ብቻ መስጠት ተገቢ አይደለም፣ ይልቁንም ጊዜያዊ አስተዳደሩ መከለስ የሚችልበት ሁኔታ ካለ መታየት አለበት ሲሉ ተናግረዋል። ህወሓት ህዝቡን በአስተማማኝ ሁኔታ ከመምራት ይልቅ ዝርፊያ ላይ ተሰማርቷል በማለት ጊዜያዊ አስተዳደሩን የተቹት አቶ ከበደ ህወሓት በወርቅ በማዕድን በብረታብረትና ሌሎችም ምዝበራዎች ተሰማርቶ ጉልበቱን ሲያፈረጥም እየታየ ለምን ዝም ይባላል? ጊዜያዊ አስተዳደሩን መከለስ ያስፈልጋል ሲሉ ገልጸዋል። በመሆኑም የፌደራሉ መንግስት የትግራይን ጉዳይ በተለየ መልኩ ሊመለከተው ይገባል ሲሉ ነው የገለጹት። ከፕሪቶሪያ ስምምነት ጋር ተያይዞ አፈጻጸሙን በሚመለከት እሱም እዚሁ ቀርቦ ለፖለቲካ ፓርቲዎች ሂደቱ ትንሽ በክቡር ጠቅላይ ሚኒስትሩ ማብራሪያ ቢደረግበት የሚልን ቀርቦ ነበር። በተለይ የጊዜያዊ አስተዳደሩ ውጤታማ ነው ወይ፣ በተለይ ጠቅልሎ ስልጣኑ ለህወሓት መስጠት ተገቢነት ነበረው ወይ? እርግጥ ነው ቴክኒካሊ የራሱ የሆነ ውጤት አለው፣ ግን አይበቃም ወይ? ምክንያቱ አሁን ህወሓት ከልክ በላይ ወደ ዝርፊያ ገብቶ እንዲፈረጥም በወርቅ ዘረፋ፣ በማዕድን ዘረፋ እና በተለያዩ የብረታ ብረት ዘረፋ ተሰማርቶ ራሱን እያጎለበተ መልሶ በማን አለብኝነት ጉባኤ እንዳናደርግ የሚከለክለ ምድራዊ ኃይል የለም የሚል በሚዲያ የሚገለጽ መግለጫ እያወጣ እንደ ትናንትናው ወደ ፉከራው ወደዛ ወደ በሽታው እየገባ ባለበት ሁኔታ ይህን ጉዳይ የጊዜያዊ አስተዳደሩ መከለስ የለበትም ወይ? ምክንያቱም በፕሪቶሪያ የሰላም ስምምነቱ መሰረት አካታች ጊዜያዊ ሽግግር አስተዳደር ይቋቋማል ስለሚል ሁሉንም ያሳተፈ ብልጽግናንም ገብቶበት ሌሎች የፖለቲካ ፓርቲዎችም በሚሳተፉበት መንገድ ሊከለስ አይገባውም ወይ? ትላንት አመሻሹን መግለጫ የሰጡት የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝደንትና የሰላምና ጸጥታ ካቢኔ ኃላፊ ሌተናል ጀነራል ታደሰ ወረደ በበኩላቸው በክልሉ ህገወጥ ተግባራት መንሰራፋታቸውን ገልጸው ህግ የማስከበር ስራዎች ተጠናክረው ይቀጥላሉ ብለዋል። በተለይም በህገወጥ የብረታ ብረት ንግድ፣ የሰዎች ዝውውር፣ የመሬት ወረራና የኮንትሮባንድ ዝውውር ተግባራት ላይ የተሰማሩ አካላት በዘመቻ መልክ በቁጥጥር ስር እንዲውሉ እየተደረገ ነው ያሉ ሲሆን በቁጥጥር ስር ከዋሉት አካላት መካከል ባለስልጣናትም ሊኖሩ እንደሚችሉ ጠቁመዋል። በተለይም ህገወጥ የብረታ ብረት ንግድን በሚመለከት ዘመቻው በዋነኝነት መቀለ ከተማን ማዕከል ያደረገ ሲሆን ይህም መዲናዋ ዋነኛ የህገወጥ ንግዱ ማዕከል በመሆኗ ነው ብለዋል። ምን ያህል ተጠርጣሪዎች በቁጥጥር ስር እንደዋሉና በድርጊቱ ተሳትፈዋል የተባሉ ባለስልጣናትን ከመግለጽ የተቆጠቡት ሌተናል ጀነራል ታደሰ ጉዳዩን ለህዝብ ግልጽ ማድረግ አስፈላጊ ሆኖ ሲገኝ በቀጣዮቹ ጊዜያት ይፋ እንደሚደረግ ተናግረዋል። እንደርታ ዝተተሓዘሎ ስለዚ ነዚ ዝምልከት ይኹን ንህዝቢ ብግዜ ዝግለፅ ዘለዎ ደረጃ ናይ ስራሕ ከዚሁ ጋር ተያይዞ አንዳንድ አካላት በክልሉ የተጀመረው ይኸው ህግ የማስከበር ስራ ፖለቲካዊ ይዘት እንዳለውና ግለሰቦችን ኢላማ ያደረገ እንደሆነ ቢገልጹም የህግ የበላይነትን ከማረጋገጥ ውጪ ሌላ ዓላማ እንደሌለው ግን ሊገነዘቡ ይገባል። ሪፖርተር ጋዜጣም ባሳለፍነው ሳምንት በሰራው የምርመራ ዘገባ የክልሉ ባለስልጣናት የሚሳተፉበትን ህገወጥ የወርቅ ንግድ በስፋት መዳሰሱ አይዘነጋም።